እህቴ አሁን አንቺ አካውንት እንሰጥሻለን፣ ችግር የለው። ሴትዮሽ አጠገብሻለች አጠገብሻለች፣ እኛ በአረብኛ እናናግራት። አሁን ጊዜያችን እንትንዳንን ካለች አጠገብሽ በአረብኛ እናናግራት፣ ያለውን ነገር እናስረዳት። መርዳት የምችል ከሆነ በምን አይነት መንገድ እንደምትረዳ እኛ በአረብኛ እናስረዳት በደንብ አርግተ። በመጀመሪያ አላህ ሰብር ይስጣችሁ ለኮሜንታተሮች። እኔ ከአቡ አሚራ ቤት ጀምሬ ወላሂ ለአዚም የኔን ኮሜንት ብታዩም ስንት ጊዜ እንደጻፍኩ ማለት ነው። ሱብሃን አላህ። ግን 11,000 15,000 ሰው ይላል የመጨረሻ ማለት ተስፋ ያስቆርጣል። በእርግጥ ወላሂ ብቻ አላህ ሰብር ይስጣችሁ። በቃ ከአቡ አሚራ ቤት ጀምሬ የጽፋለሁ ግን አታዩትም ማለት ነው። እሺ አሁን ወደ ፖይንታችን ንግባ። ምንድን ነው ሀሳብሽ? ያው በመጀመሪያ አላህ ረብልዓለሚን ህታችን አላህ ነፃ ያወጣልን፣ ሁላችን አላህ ይጠብቀን፣ እናንተንም አላህ ይጠብቃችሁ። ኩራት ናችሁ ለእኛ ወንድሞቻችን፣ ኑሩልን። ሲቀጥል ደግሞ አንድ ማስተላለፍ የምፈልገው መልእክት አለ። አሁን እኔ ያለሁባቸው ሰዎች ብዙም እንደዚህ ደህና ኗሪ ምናምን አይደሉም ማለት ነው። ነገር ግን ወላሂ ብዬ የምነግራችሁ ላይ ላይ አቡ አሚራ ቤት ስከታተል በቃ የሆነ እያለቀስኩ ነበር እና ሴትዮ ስታዘኝ አምጪ ያለችኝን ትቼ ሌላ ነገር አመጣሁኝ ቀልቤ እዛ ውስጥ ስለነበር ማለት ነው። እና ምን አለች እንዴ፣ ምን ሆነሽ ነው? ለምንድን ነው ወደዚህ ፊትሽ ቀይር ያለው ምናምን ነገር ስትለኝ፣ እንደማትረዳ አውቃለሁ ሴትዮ አቅም እንደሌላት ማለት ነው። ግን ደግሞ አንድ ሴቴ እንደዚህ ሆና ሽንጭራት ምናምን ነገር ሩት እኔ ቱርክ ነው ያለ የእሷ ቤተሰቦች አሉ እዛ እና ጠየኳት። ጀምአ የሚያቅ ጀምአ ማለት መርዳት የሚችል አረቦች ደግሞ አሉ። እህቶችን በዚህ አጋጣሚ ማስተላለፍ የሚፈልገው መልእክት ድሃ ቤት እንኳን የምትሰሩ እህቶቻችን ንገሯቸው። ምክንያቱም የሚረዳ ሰው ሊያውቁ ይችላሉ። ወላሂ ላዚም በጣም የሚረዳ ሰው ሊያውቁ ይችላሉ ማለት ነው። ስለዚህ እኔ ስጠይቃት ምንድን ያለችኝ፣ ሳውዲ አረቢያ ጅዳ ችግር የለውም ብዙ ጀምአዎች አሉ እኔ የማውቃቸው ምንም ችግር የለም ማለችኝ። እና አካውንት ቤት ወጣችሁ አካውንት ይኸውልሽ፣ ስሚኝ አዳምጪኝ እህቴ። አሁን አንቺ አካውንት እንሰጥሻለን፣ ችግር የለውም። ሴትዮሽ አጠገብሻለች አጠገብሻለች፣ እኛ በአረብኛ እናናግራት። አሁን ጊዜያችን እንትንዳንን ካለች አጠገብሽ በአረብኛ እናናግራት፣ ያለውን ነገር እናስረዳት። መርዳት የምችል ከሆነ በምን አይነት መንገድ እንደምትረዳ እኛ በአረብኛ እናስረዳት በደንብ አርግተን ማለት ነው። ግን ነግሬያታለሁ፣ ሚሮቶች አውቃለሁ ብላለች። አካውንት ስጧት ትጨርስ። አራት ነው እንዛ ትውሰድ። ሌላ ደግሞ ሰዎች ካላችሁ እዚህ በአረብኛ እናናግራለን። እሷን እሷ ትጨርስ። ችራ የምታውቀው ሰው አለ ስላለች ያው ايوه شربات بس هو بيتا جيا عشان كان مشروع ما اقدر افتح من جبل الفحري. طيب انا اطلع من فيديو فيديو زيو. እሺ ምንድን ነው? እሺ ቆይ አንዴ እሺ እንደማመጣ አንዴ እሺ السلام عليكم، تسمعيني يا اختي؟ تسمعيني؟ السلام عليكم. وعليكم السلام. ايوه
حياك الله زوزو بارابيني نكرت ياللون نكرت يلي ياللون قد أسرجت ستيو متاكو سو عرب طيب دقيقة أخت زوزو تتكلم معك الموضوع اللي زمانة فيها السلام عليكم يا أخت زوزو زوزو وعليكم السلام الحمد لله تمام الموضوع كانت في بنت جت قبل 11 سنة في السعودية زينا زي أي خواتنا جت عشان تترزق فأول ما جت بعد 7 شهور صار مشاكل شوي وفا يعني الشيطان دخل بينهم دهين هي عليها قضية والقضية دي انه هي قاتلة احد من البيت اوكي كان محكوم عليها 11 سنة بعد 11 سنة دهين حكموا عليها بالقصاص ولكن الاهل الميت هم طلبوا الدية اللي هي ايش 1.2 مليون ريال في عملتنا 2 مليون ريال من 60 مليون ريال فاحنا عشان نجمع الفلوس ونشوف الحلول ايش لازم نسوي يخسر لا اهلها قبل شوي كانوا معانا يقطعوا القلب الاهل والاب والام يعني بعد 11 سنه البنت ما اشتغلت هنا غير 7 شهور بس بعد 7 شهور صارت هذه السالفه ودخلت السجن بعد 11 سنه هم توقعوا انه خلاص يكون عليها افراج بس بعد 11 سنه جاها حكم القصاص بس لحسن حظها عندها دية اللي هو 2 مليون ريال هذا هو السالفه تمام احنا طلبنا اصلا رقم الحساب عشان يعني نتبرع او نشارك يعني نكسب اجر ان شاء الله حبيبتي تسلمي لي خلاص برسل لك اياها للبنت تكلميها نرسل لها رقم الخاص وهي تعطيك اياها طيب تمام ان شاء الله هاي لا تنسينا بالدعوه اكيد متاكاچو اميروچ منام قاله للناس اندتنقراچو نغريات اتمنى كمان هذا الفيديو قد ما تقدري تشيري لنا لو في لعله عسى يكون احد يبي يسوي خير عارفه كيف يعني ما نعرف ممكن في احد كذا قبل كذا كمان صار معنا سالفه نفس الشيء وشخص واحد اللي فكر رقب اخونا يعني السعوديه اهل الخير والنخوه الله يزيد لكم ويبارك لكم الله يعطيك العافيه يا قلبي تسلمي ما تشوفي شر شكرا يا اختي العزيزه الله يحفظك شكرا يا قلبي شكرا موبي تشيلج يا سيدي يعاوني قبات شبتنا اكاونت فولو باك مدلاتنا ويبوست باكل يا اكاونت قطر ستاك سيدي يا اكاونت قطر نيا ضيقني على نوبل علج በነገራችን ላይ ውጪ ነው ያለነው ዙዙ ዱዙን ማንዴ መልክ ካላስማትና አዋሚራ ኦኬ አዋሚራ አንድ ጊዜ ሀቢቢ እዚ መልክ እዚ ደሞ ወደዚ ያዘሩ ወደ ሀጂ መኪና እንግዲህ ትራንስፖርት መኪና ካልተገኘ ወንድማችን ነይ ከጎናችሁአለሁ ወንድማችን ሳለህ እኔ ከጎናችኋለሁ አብሽሩ እጅ አመጣችኋለሁ እያለ ኦኬ አባታችን እስኪ ዱአ እንቀበል እናመሰግናለን እንግዲህ ብሬክስ ተኛ እንቅልፍ እስኪ ምትለው ካለ በጣም ረጅም ሰዓት ያዝነና ምትለው ነገር ካለና አድምጣ
ኦልሬዲ በመጨረሻ እኔ ማለት የምፈልገው ሁሉም ሰው አሁን ወንድም ካሊድም እንዳለው ሁሉም ሰው የበኩሉን ያድርግ ገብቷል። ወንድም ካሊድን እሱ ባለው መንገድ ይሄ አሱም ባለው መንገድ እታችን አሲያ ማለች ሉዙም ማለች በተለይ በአረብኛ ቋንቋው ደግሞ በጣም ከዚህ በፊትም በተለያዩ ነገሮች ድምጽ የሆኑ የመጡ እህቶቻችን ስለሆኑ ሞር በአረብኛው በደንብ አርገው እንዲሰሩ እነሱም ሁላችንም በቻሉን አቅም በገንዘብም ድምጽ በመሆንም በአማርኛም በአረብኛም በእንግሊዘኛም ሁላችንም በመንችለው አቅም ቪዲዮን መስራታችን እንዳናቆም እንዲሁም ደግሞ በተለያዩ አረብ ቤቶች ያላችሁ እህቶቻችን ደግሞ በተለይ ሳውዲ አረቢያ አሜር ቤቶች ያላችሁ ብዙ አህለል ኸይሮች አሉ ለመዳሞቻችሁም ቢሆን ቪዲዮ ከተሰራ በኋላ ደግሞ ሞር ካሉበት ቦታ ወደ አዲስ አበባ ወደ እና በአሜራ ከሄዱ በኋላ በሚሰራው ቪዲዮ ያንን ቪዲዮ ያሳያችሁ ሁላችሁም አሜር ቤቶች ያላችሁ በጣም ብዙ እህቶች ኖራላችሁ ምናልባት ከሁሉም ነገር ሁላችን ከመናደርገው ነገር አንዱ እንደሚሳካ 100% እርግጠኛ ነኝ ያለ ምንም ጥርጥር ማለት ነው። ስለዚህ ፈጣሪ ይርዳን። እንግዲህ እህታችን ነገ ጧት ካለችበት ችግር ወጣ እንደዚህ ከወላጆቿ ጋር ቁጭ ብላ በእናንተ ድጋፍ እናንተ ስላገዛችሁ ይሄን እዚህ ደረጃ ላይ የደረስኩላ ከወላጆቿ ጋር ሆና የምትስቅበት ጊዜ ቅርብ ያድርግልን ከቤተሰቦቿ ጋር የምትገናኝበት ቅርብ ያድርግልን። አሚን አሚን። ቴንክ ዩ ብሬክ ሶ አመሰግናለሁ። ቴንክ ዩ። ስለዚህ ሁላችሁንም ከአብነት ጀምሬ አመሰግናለሁ። በጣም ነው እናመሰግነው አብነት በደረቅ ለሊትኛ ጋር ቁጭ ብለህ ጉዳይ ብለህ እንትን ስላል ከአቧሚራን ቤትን ከፍተህ ሁላችሁንም አመሰግናለሁ። ይቺ ልጅ እስከዛሬ በህይወት የቆየችው ለኸይሩ ነው። እሷ ተፈትና ፈተናዋን ጨርሳለች እስከዛሬ። ዛሬ ግን የኛ ፈተና ነው፣ የኢትዮጵያ ህዝብ ፈተና ነው። ስለዚህ ይህን ፈተና የማለፍ ግዴታ አለብን። እስላም፣ ክርስቲያን፣ አማራ፣ ኦሮሞ፣ ትግሬ ሳይል ይህን ፈተና ካላለፍን እሷ አይደለችም የሞተችው። እሷ ገመድ ገብታ በብር ጦት ከሞተች እኛንን የሞት ነው። እኛ እንደ ሞትን ራሳችንን እንቀብራለን ማለት ነው። እኛ ስንመጣ ነው የመጣችው 11 ዓመቷ። እኔም 11 ዓመቴ እኔ ለቤተሰቦቼ ብዙ ነገር አድርጊያለሁ። እሷ ግን እስር ቤት ያውም ከመሬት በታች ያለ እስር ቤት ነው እየተሰቃየች ያለችው። እና ተፈትና ጨርሳለች። አሁን እሷ ብትሞት ባትሞት ሙታለች ማለት ይቻላል። እነዚህ እናት ደግሞ ተመልከቷቸው። ቅድም አብነት ሞሼ 100,000 ብር ሲል እንዴት እንደሆኑ እያየኋቸው ነበር። እና በጣም ከባድ ነው። የሞላላችሁ ሁላ ነው የመሰላችሁ፣ ብሩ የሞላ ነው የመሰላችሁ ታውቃላችሁ፣ 2,000,000 የሞላ ነው የመሰላችሁ ሁላ። እና ለተቀማጭ ሰማይ ቅርብ ነው ይባላል። ለእሳቸው ቀላል አይደለም፣ ለእኛ ግን ከአብነት ኪስ 100,000 ብር ወጣና ምንም ማለት አይደለም፣ ለእሳቸው ግን ሰማይ ነው። እና ሁላችንም 5-10 ሳትል ከአንድ ተጀምሮ ስለሆነ ሚሊዮን የሚሆነው ሁላችንም 5-10 ሳንል ያለችንን ሰተን ኑሮና አይደለም ካለን ላይ ሰተን እባካችሁ እንተባበራት እላለሁኝ። አመሰግናለሁ፣ ሁላችሁንም አመሰግናችኋለሁ። ካሌድም እዚህ ጋር የአቧሚራ መስኡልያ ብቻ አይደለም ወይም ደግሞ የአብነት ወይም ደግሞ የካሌድ ሁሉም ሰው መረጃ ከፈለገ ዩቱብ ማንኛውም ስም ከታች አካውንት አለ፣ የልጅቱ ስቃይ አለ። ማንኛውም ቪዲዮ ላይ እየተገባ አካውንት መውሰድ ይቻላል፣ መረጃ መውሰድ ይቻላል። ቀኔን አትጠብቁም፣ አቧሚራን አትጠብቁም። ለምን? ሁሉም በራሱ ያለው ነገር ይበቃዋልና ችግሩ ማለት ነው። እየፈለጋችሁ ያላችሁን በቻላችሁ ተመቻችቷል። በሳውዲም የአሜሪካውን በአሜሪካ የኢትዮጵያውን በኢትዮጵያ አስገቡ ብዬ በአላህ ስም ክርስቲያኖችን በፈጣሪያችሁ ስም ጠይቃችኋለሁ። አናርፍድ፣ ካረፈድን ችግር ይፈጠራል። እኛንን የምንሞተው ብያለሁ። አመሰግናለሁ። በረካ ሁኚ፣ በረካ ሁኑላችሁም። ስለዚህ አሳይመንታችን ይመስገናል። ካሊድ ሩቅ ቦታ ነው የሚሄደው፣ እኔም ሩቅ ቦታ ነው የሚሄደው። ያ አህለል ኬር፣ ያ አህለል ኬር፣ ሀዚ ልኦም ትናሽድኩም ወተቁል ለኩም كنت أنتظر بنتي طول 11 سنة على أنها تجي وتغير حياتنا، لكن جاءني خبر هزيل على أنها متهمة بالقتل ومحكوم عليها بالإعدام أو بدفع مليونير ريال. بالله عليكم وتقول لكم أناشدكم بالله، أنقذوا بنتي ولو بريال. بالله عليكم من أهيى الناس فكأنما أهيى الناس جميعا. أنا كنت أنتظر بنتي طول 11 سنة بفارغ الصبر إلى أنها تجي وتغير حياتي في البلد،
الله يرضاكم بالله عليكم بالله عليكم اناشدكم بالله اناشدكم بالله ساعدوا بنتي ارحموا من في الارض يرحمكم من في السماء بالله عليكم بالله ساعدونا بالنشر يا هنن يا ياچو بالله ين فيديو ديوت ياراغاچو لميا لميملكتو لهولم سو اندتادرسولني بالله سم اجزاچو الله والسلام.